ሰላም ጤና ይስጥልኝ የተከበራችሁ የዩቲዩብ ቻናል ተከታታዮቻችን ሰላም ናችሁ? ለዩቲዩብ ቻናል አዲስ የሆናችሁ ሰብስክራይብ ማድረግዎን አይዘንጉ፣ እንዲሁም ለሲማኩ ደግሞ ላይክ እና ሼር ማድረግዎን አይዘንጉ እያልኩኝ ዛሬ የታክስ ኢንፎርሜሽናችንን እንዴት ሞዲፋይ ወይም ሪሰሚት ማድረግ እንችላለን የሚለው ነገር እናያለን። ይሄ መቼ ነው እንደዚህ የምናደርገው? ፐርሰናል አይደንቲቲ ነምበር ወይም አይደንቲቲ ቬሪፊኬሽን ነምበር ቬሪፋይ ስናደርግ የሞላ ነው የአድሰንስ ስማችንና ታክስ ኢንፎርሜሽን ስሞላ የሞላ ነው ስም የተለያየ ከሆነ እንደገና ሪሰሚት ወይም አፕዴት አድርጉ የሚል ፕሮፋይላችሁ በትክክል አልተሞላም የሚል ሜሴጅ ይመጣልናል። በዛ ሰዓት እንደ ሰሚት እናደርጋለን የሚለው እናያለን። ይህን ለማድረግ እዚህ ፔመንት ኢንፎርሜሽን ስንገባ እንደዚህ ያለ ሜሴጅ ይመጣል። በነገራችን ላይ የኔ መጀመሪያ የመጣው አፕዴት ነበር የሚለው ያኛው ዲሌት አድርጌው ነው አፕዴት ታደርገው your tax form expired on February ምናምን የሚላል ይሄኛው Google be need to withhold up to 30% of your payment or hold payout completely until you submit new tax form and it is approved ይላል። ይሄ እንግዲህ ምንድነው እንደነገርኳችሁ የአድሰንስ ስማችንና የታክስ ኢንፎርሜሽናችን ስም ፓስፖርት አይደንቲቲ ቬሪፊኬሽን እና የሞላ ነው ስም በስፔሊንግ ሊሆን ይችላል፣ ሙሉ በሙሉ ስሙ የተለየ ሊሆን ይችላል። በዛ ከተለየ ያንቀይራለን። ስለዚህ ይሄኛውን ሰሚት ኒው ኢንፎርሜሽን ክሊክ እናደርግና ቀጥታ ይሄኛውን ስንገባ እዚህ ላይ ኤክስፔሪንስ እንደምታዩት እዚህ ላይ ስታትስ ኤክስፓየርድ አንድ ሊስት አደረኩኝ። በነገራችን ላይ ሱሌይማን ኑር መሐመድ የሚለው ይሄኛውን በፊት የሞላው ስም ነበርና ይሄን ሊስት አደረኩ ኤክስፓየርድ አድርጓል ይላል በፊት። ስለዚህ ሰሚት ኒው ፎርም የሚለውን ይሄን ክሊክ አደርጋለሁ ማለት ነው። ይሄ እንደምታዩት እቺ በቀይ የሚከበው ማለት ነው ከአድሰንስ ስሙ ጋር የተለያየ ስለሆነ ነው እዛ እንግዲህ ከዛ ይሄ ሲመጣልን if you start new form you probably submit from to be remove ላን ባለፈው ሪሙቭ መደረግ አለበት። ዛን ይቺን ስታርት ኒው ፎርም የሚለውን ክሊክ አደርጋለሁ። ይሄኛው ሲመጣ እዚህኛው ደግሞ የተለያዩ እንትኖች አሉ። ይሄኛው ስታርት ኔክስት ፎርሙላን ያለው ከዚህኛው ከመጣ እንግዲህ ያው እንደነገርኳችሁ ምንም የሚያስቸግር ነገር የለውም። ከባለፈው መጀመሪያ ከምንሞላውም የተለየ አይደለም። ሪሰሚት ስንል ይሄኛው ቀጥታ ጉግል አድሰንስ የሞላ ነው ስም ይመጣልናል ማለት ነው። አይደንቲቲ ቬሪፊኬሽን አይደንቲቲ ነምበር ስንሞላ የሞላ ነው ስም ራሱ ያመጣው ማለት ነው። እዚህ ላይ የምንሞላው እኛ የምንመርጠው ምንድነው? ኢንዲቪጁዋል የሚላል ወጣ እንትን አለ። ኢንዲቪጁዋል ኢንቲቲ እና ኢንዲቪጁዋል የሚለውን ሰሌክት እናደርጋለን ማለት ነው። ዘን ኔክስት በተን ምቶችን ክሊክ እናደርጋለን። ከዛም አር ዩ ሲቲዝን ኦር ሬዚደንት ኦፍ ዩናይትድ ስቴትስ ይለኛል። ይሄኛውን አይደለም ኖ የሚለውን ሴሌክት አድርጋ ዘን ኔክስት እለዋለሁ። ይሄኛው ነን ዩኤስኤ ለሆኑ ሲቲዝን ስለሆንኩ ማለት እኔ ዩኤስኤ ስለማልኖር ማለት ነው። ከዚህኛው ከሁለት ኦፕሽኖች የመጀመሪያውን ኦፕሽን W8B this form is most commonly used by non-individual would also be used to claim tax treat benefit የሚለውን የመጀመሪያውን መጣለውን ሰከንድ ነው ነን ዩኤስሲ ቢዝነስ ኢንቲቲ ስለሆነ ማለት ነው። ዘን ስታርት የምትለው ይሄን እንደምታውቁኝ በተን ክሊክ አደርጋለሁኝ። እንግዲህ ስንሞላ እያንዳንዷ ነገር በጥንቃቄ ካልሞላን አሁንም ሊመልሰን ይችላል። እንደገና ሙሉ ሊለን ስለሚችል መጠንቀቅ አለብን። ትንሽ ኮኔክሽን ቢዚ የሆነ ስለሚያስቸግር ነው። ከዛ ይሄኛው ይመጣልኛል እንግዲህ ታክስ አይደንቲቲ ኔም ኦፍ ኢንዲቪጁዋል ቀጥታ ፐርሰናል አይዴንቲቲ ቬሪፋይ ስናደርግ የሞላ ነው ስም ወይም አድሰንስ ስማችን ሴም መሆን አለበት ከዚህኛው ጋር እንዳ ዶንት ፎርጌት። እኔ ቀጥታ ስላመጣው እዚህኛው ደግሞ ካንትሪ እንመርጣለን ማለት ነው። ካንትሪ የምንኖርበትን ካንትሪ እንመርጣለን። እኔ እዚህ ፎሬን እነዚህኞቹ ኦፕሽናል ስለሆኑ እነዚህ ምንም ነገር አንነካቸውም።
ቀጥታ ኔክስት ወደሚለው በተን ነው የምንሄደው። ኔክስት የሚለውን ክሊክ እናደርጋለን። ከዛ ቀጥታ የሞላ ነው ካንትሪ ራሱ ያመጣልናል። የመጀመሪያውን ፐርማነንት ሬዚደንስ አድሬስ የሚለውን ሰሌክት እናደርግና ከላይ ዘን ስትሬት አድሬስ የሚለው ይሄ ከረንትሊ የምንኖርበትን ወይም ፖስታ ወጣ ነበር እዛ ከረንት የሞላ ነው እንትን ማለት ነው። ይህ እንደምታዩት መጀመሪያ ጎግል አድሰንስ ስከፍት የመጣው ሲመጣል እዚህኛው ላይ እኔ የምኖርበትን ሲቲ ወይም ከረንት አድሬሴን እሞላለሁ ማለት ነው። ፖስታ የሚላክበትን ቦታ ማለት ነው። እዚህኛው በትክክል ስፕሊንግ መለያየት የለበትም ስንሞላ ማለት ነው። እኛውን ሜል አድሬስ የሚለውን ሴሌክት እናደርጋለን። ዘን እኛውን እያንዳንዷ በትክክል መሙላታችን ቼክ ማድረግ አለን። በትክክል ከሞላን በኋላ ኔክስት ነው። በትክክል ሳሞላ እንትን የምንል አንደኛ ይመልሰናል። በትክክል አልተሞላ፣ ሁለተኛ ደግሞ የተሳሳተ ጋርቤጅ ብንሰጠው ጋርቤጅ ኢንፑት ጋርቤጅ አውትፑት የሚባል ነገር አለና የተሳሳተ ነገር ያመጣብናል ማለት ነው። ይሄኛውን ኔክስት እንላለን ማለት ነው። ዘን እንደምታዩት እዚህ የሞላ ነው እንትኖች መረጃዎች ይመጣሉ። ከዚህኛው ደግሞ አር ዩ ክሌም ሪዲዩስ ሬት ኦፍ ዊዝ ሆልዲንግ አንደር ታክስ ትሪቲ ይላል። እዚህኛው ሁለት ኦፕሽኖች አሉ ማለት ነው። የመጀመሪያውን እንመርጣለን ማለት ነው። ነን ዩኤስሲ የመጀመሪያውን ኦፕሽን ሴሌክት እናደርጋለን ማለት ነው። ነን አሜሪካ ለማትኖሩ ዜጎች ማለት ነው። እያንዳንዷ ያው በጥንቃቄ መሟላት አለባችሁ ብያችኋለሁ። ከዚህኛው አርዩ ፐርሰን ኔምድ in the tax identity section sign in this form name እና ያው ስም ያስቀምጣል። ከዚህም የመጀመሪያውን ኦፕሽን መርጣለን። ሮበርት የመጀመሪያውን ሴሌክት እናደርጋለን። yes I am a person ኢንቪቴሽን ሴሌክት እናደርጋለን። ይህን ካረግን በኋላ እዚህኛው ሌጋል ስማችንን በትክክል የሞላ ነው። የዛኛውን በፊት የሞላ ነው ስማችንን በትክክል መሙላት አለብን። እዚህኛው ላይ በካፒታል ሌተር መጻፍ አለብን ስማችን እያንዳንዷ ነገር ማለት ነው። ከእነ አያታችን በትክክል መሙላት አለብን። እዚህም አንድ ሁለት እዚህኛው እንደዚህ ማለት አንዶች has individual identity in the tax identity section perform any activity and service of Google within ይለኛል። ሁለተኛውን ኦፕሽን እዚህ እንመጣለን። ዊዝን ኤፍሲኤስ የለውን ማለት ነው። ይሄኛው ኦፕሽን ትታውታላችሁ ማለት ነው። ይሄኛው
እዚህ ላይ ምንድነው ኢንትሮናችን ጎ ፔፐርለስ ሪኮመንዳኔ አድሬስ የሆነ ሜሴጅ በኢሜል አታች የሚላክል ነገር በኢሜል እንዲመጣ ማለት ነው። እኛው አክሴፕት ፔፐርለስ ዴሊቨሪ የሚለውን ሶሪ የመጀመሪያውን ኦፕሽን ማምረጥ አለብን። ይሄኛውን ጎ ፔፐርለስ ሪኮመንድ የሚለውን ማለት ነው። ይህን እንዳልን በኋላ እንግዲህ በትክክል አክሴፕት የምትለውን ፔፐርለስ ዴሊቨሪ አግሪመንት የሚለውን ሰሚት የምትለውን በተን ክሊክ እናደርጋለን። ሰሚት የምትለውን በተን እችኛቱን ሰሚት እንለዋለን። ሙሉ በትክክል ከሞላን በኋላ ይህን ካረግን በኋላ ፓስፖርት ስሞላ ያስገባነው ፕሮፋይል ወይም ፎቶችንን አፕሎድ አድርጉ ብሎ ይላል። ማለት አይደንቲቲ ቬሪፊኬሽን ስሞላ በፓስፖርታችን ስለሞላን ይዛን እስካሁን ያደረግነው ቀጥታ ያንን አፕሎድ አድርገን ማስገባት ይጠበቅብናል ማለት ነው። ስለዚህ እኛውን አፕሎድ የሚለውን ክሊክ እናደርጋለን። ያው ያስቀመጥንበት ስለዚህ የኛውን ዘን ኦኬ ብለን ቀጥታ እንደዚህ እናስገባዋለን ማለት ነው። ላተር ማስገባት እንችላለን፣ ግን የግድ አሁን ማስገባት ስላለብኝ እንደዚህ ነው። ስለዚህ ይሄኛው ከመጣልን በኋላ ሰሚት ዶክሜንት የምትለውን በተን ክሊክ አደርጋታለሁኝ። እንደምታዩት እንግዲህ በትክክል ሰሚት አድርጎልኛል ማለት ነው። ታንክ ዩ ፎር ሰሚቲንግ ዩር ታክስ ቬሪፊኬሽን ኢንፎርሜሽን ይላል። እንደምታዩት ይሄ ዘ ፕሮሰስ ሜይ ቴክ ኤ ፊው ዴይ ቱ ኮምፕሊት ይላል። ያው ትንሽ 1 ቀን 2 ቀን 3 ቀን ሊቆይ ይችላል ይሄኛው እንደገና ስለሆነ እንደምታዩት ዚስ ፕሮሰስ ሜይ ቴክ ኤ ፊው ዴይስ ቱ ኮምፕሊት የሚለውን ይሄንን በትክክል አድርጌያለሁ ማለት ነው። እንደምታዩት እንግዲህ እኔ ያው ስታትስ ኢን ሪቪው ይላል። እንግዲህ ከላይ ስሙንም ቀይሮልኛል ኢን ሪቪው ይላል። ስለዚህ ከ1 ቀን ከ2 ቀን በኋላ ሊመልስልኝ ይችላል ማለት ነው። የዛሬው ዩቲዩብ ቪዲዮ ይህን ይመስላል። ቪዲዮ ከተመቻችሁ ላይክ፣ አዲስ የሆናችሁ ደግሞ ሰብስክራይብ ማድረግ ማዘንጉ። ቀጣይ በሌላ አሪፍ የዩቲዩብ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ እላለሁ። ቀጣይ በአሪፍ ቪዲዮ እስከምንገናኝ መልካም